እንደምሰን ውድ ውዲ ቲቪ ተመልካቾቻችን ለዕለቱ የያዝንላችሁ መረጃዎች ይዘንላችሁ ቀርበናል በቅድሜማ በተረሰ ጉዳዮችን በማስቀደም እንጀምራለን የኩሪፍቱ ማዕከል የወንጌል አማኞች ገዳም ነው ሲሉ የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ተናገሩ በአውሮፕላን አደጋ ቤተሰቦቿን በማጣት ብቸኛ የሆነችው ሴት በማይገመቱ ፈተናዎች ጊዜ እግዚአብሔር እምነቴና ጽንቶታል ስትል ተደምጣለች ወደ መረጃዎቹ እናልፋለን ከመረጃዎቹ ጋር ከእናንተ ጋር የምቆየው ወኔ ሮማን ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችን ቆዩ የኩሪፍቱ ማዕከል የወንጌል አማኞች ገዳም ነው ሲሉ የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ተናገሩ የኢትዮጵያ ወንጌላ አማኞች አብያተ ክርስቲያን ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ከኢቫንጀሊካል ቲቪ ጋር የቃለ ህይወት ቤተ ክርስቲያን ይዞታ የሆነውን የኩሪፍቱ ማዕከልን አስመልክቶ ቆይታ አድርገዋል የወንጌላ አማኞች በሰላማዊ መንገድ የቃለ ህይወት ቤተ ክርስቲያን ይዞታ የሆነውን የኩሪፍቱ ማዕከል የቢሾፍቱ አስተዳደር ያደረገውን ህገ መንግስታዊ ተግባርን አስመልክቶ ድምጻቸውን ማሰማታቸውን መቀጠል እንዳለባቸውም ጥሪ አቅርበዋል በተደጋጋሚ ለፌዴራል መንግስትና ለኦሮሚያ ክልል ባለስልጣናት ቤተ ክርስቲያኒቱ ደብዳቤዎችን በትልክም ምላሽ አለመሰጠቱን በማንሳት ነገር ግን በትግስት መልስ እንደሚሰጠን ተስፋ እናደርጋለን ብለዋል ጸሐፊው አቤቱታው በሁሉም አቅጣጫ እንዲሰማ ተደርጓል ተናግረዋል ህዝቡ ጮኋል እየጮህም ነው ያለው በዚሁም በተመሳሳይ መልኩ የቢሾፍቱ ከተማ መስተዳደር ከንትባ ጽፈት ቤት አልሰማ ሲል እምቢ ሲል በጉልበት የሚሄድ እንጂ ህዝብ ጋር ተወያይቶ በሰላማዊ መንገድ ችግርን የመፍታት ፍላጎት ስለለለው ለኦሮሚያ ክልል መሪዎቻችን አቤት ብላለች ቤተክርስቲያኒቱ ለክቡር ጠቅላይ ሚኒስተር ጽፈት ቤትም እንደዚሁ አቤቱ ታሆን ቤተክርስቲያኒቱ ማሰምታለች ቤተክርስቲያን ብቻ ሳት ሆን ካውንስሉ ራሱ ሀላፊነት ስላለበት እች ቤተክርስቲያን የካውንስሉ መስራች አባል ነች ነባር ቤተክርስቲያን ነች ብዙ ስራ የሰራች እየሰራች ያለች ቤተክርስቲያን ነች የእኛ ንብረት ነው የራሳችን ተቋም ስለሆነ ይሄ ፍትህ ሊሰጠን ይገባል በሚል በተለያየ መልኩ ደብዳቤዎች ተጽፈዋል በጽሁፍም በቃልም በሚዲያውም በሚቻለን መልክ ሁሉም ሀላፊዎች መልእክቱ እንዲደርስ ተደርጓል ብዬ አስባለሁ ነገር ግን እስካሁን ድረስ በግልጽ የመጣ ምላሽ የለም ያንን እየጠበቅነን ያለ ነው ማለት ይችላለሁ አያይዘውም የታጠቀ ሀይል በሌለበት ቤተ ክርስቲያንን ማንገላታት አስፈላጊ አልነበረም ያሉ ሲሆን ቀደም ያሉ አመታት ቤተ በመገፋት አሳልፋለች ዛሬ ደግሞ ይህ ዳግም መደገም እንደሌለበትም አክለዋል እስካሁን ድረስ የተደረገው እንቅስቃሴ በበላይነት በሀላፊነት ካውንስሉ እየመራ ነው ያለው እና ካውንስሉ ልክ ሌላ በአድ አካል አድርገው የሚያዩ ሰዎች አሉ። የካውንስሉ ስራችን ነው ሀላፊነታችን ነው የኛ ነው ስለኛ ነው የምንናገረው ኩሪፍቱ ማለት የኛ የሁላችን ነው እና የአብያተ ክርስቲያናት መብት መከበር አለበት በዚች ሀገር ላይ ሃይማኖቶች እኩል እይታ አግኝተው በሰላም እምነታቸውን እንዲያካሄዱ ማድረግ ለሀገር እድገት ይጠቅማል እጅግ አስፈላጊ ነው ያውም ደግሞ እንደ ቃለ ህይወት ያሉ አብያተ ክርስቲያናት ከመንፈሳዊ ነገር አልፈው ህዝብን የሚረዱ የሚያግዙ ደሃውን ህብረተሰብ ጋር አብረው ያላቸውን የሚያካፍሉ ናቸው እነዚህን የእምነት አካላት መደገፍ ቢቻል አይዟችሁ ማለት በሚጎላቸው አቅም ባጠሩበት ሁኔታ ላይ ማገዝ እንጂ ተጨማሪ ችግር መፍጠር አስፈላጊ አይደለም የኩሪፍቱ ማዕከል የወንጌል አማኞች ገዳም በመሆን ብዙ አገልግሎቶችን የወንጌል አማኙ የሚጠቀሙበት መሆኑንም በነበራቸው ቆይታ አንስተዋል እና በአጠቃላይ ይህ ተቋም የወንጌል አማኞች በሙሉ ገዳም ነው ብቸኛ ገዳም ነው የቆየ ቀደምት ገዳም ነው መገልገያ ነው የሉትራን ባይብል ትራንስሌሽን አማካሪ ዶክተር ክሪስ ክሩገር የዘይሴ መጽሐፍ ቅዱስ ትርጉምን ፕሮጀክት ጎበኙ ባልደረባችን ጽጌረዳ አለሙ ተጨማሪ አላት። በአርባ ምንጭ አካባቢ የሚገኘው የዛይሴ የመጽሐፍ ቅዱስ ቋንቋ ትርጉም ፕሮጀክት ና የጌዶሎ ከተማ የሚገኘው የዳይራታ የመጽሐፍ ቅዱስ ትርጉም ፕሮጀክቱን የቤተ ክርስቲያኒቱ የቅዱሳት መጽሐፍት አጠቃቀም አስተባባሪ ቄስ አለሙ ቡሳዋ ረዳት አስተባባሪ ህሊና ታደሰ ከሉተራን መጽሐፍ ቅዱስ ተርጓሚዎች ሉትራን ባይብል ትራንስሌሽንስ አማካሪ ከሆኑት ዶክተር ፕሪስ ፕሉገር ጋር በጋራ በመሆን ጎብኝተዋል በጉብኝታቸውም ወቅት ከተርጓሚ ቡድኖች የቋንቋ ኮሚቴዎች ገምጋ ዎች ና በአካባቢው ከሚገኙ የመጽሐፍ ቅዱስ የትርጉም አስተባባሪ ጋር ተገናኝተው ተወያይተዋል የጉብኝት ቡድኑም በአዲስ መልክ የተዘጋጀውን የዳሰሳ ጥናት መጠየቅ ላይ መሰረት በማድረግ ከሁለቱም የቋንቋ ማህበረሰቦች ጋር የቅዱሳት መጽሐፍት አጠቃቅም ላይ ትኩረት በማድረግ የሚስተዋሉ ተግዳሮቶች ጥንካሬና እድሎችን ለመረዳት ሰርቷል እናም የዳሰሳ ጥናቱ ውጤቱ ለሁሉም ፕሮጀክቶች በሚረዳ መልኩ የተሻሉና ውጤታማ የሆኑ አዳዲስ ምልከታዎችንና አካሄዶችን እንደሚጠቁሙ ይጠበቃል ይህም ጉብኝት በሐምሌ ወር አጋማሽ በአሶሳ ከተማ ከተደረገው የደቡብ ጉሙዝ የመጽሐፍ ቅዱስ ትርጉም ፕሮጀክት ጉብኝት የቀጠለ ነው ተብሏል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው በኢትዮጵያ ሙሎንጌል አማኞች ቤተ ክርስቲያን የጉሩ ሰፈራ አጥቢያ አመታዊ ጠቅላላ ጉባኤና የአንድነት ጊዜ ተካሄደ ባልደረባችን ጽቄ ይረዳ አለሙ ተጨማሪ አላት በጎሮ ሰፈራ አጥቢያ ቤተ ክርስቲያን አመታዊ ጠቅላላ ጉባኤና የአንድነት ጊዜ ተካሂዷል በተካሄደው ጠቅላላ ጉባኤ የ2015 ዓ ም እና የ2016 ዓ ም የአገልግሎትና የበጀት ሪፖርት በመሪዎች የቀረበ ሲሆን በጠቅላላ ጉባኤውም የተሰየሙት ኦዲተሮችም የፋይናንስ ሪፖርት አቅርበዋል በቀረበውም የአገልግሎትና የበጀት ሪፖርት ላይ በመመርኮዝም የጠቅላላ ጉባኤው አባላት ሀሳብና አስተያየት በመስጠትም የቀረበው የ2015 ዓ ም ና የ2016 ዓ ም የአገልግሎትና የበጀት ሪፖርት ጉባኤው በሙሉ አጽድቆታል በመቀጠልም የቀረበውም የ2016 ዓ ና የ2017 ዓ ምት የአገልግሎትና የበጀት እቅድ በመሪዎች ቀርቧል በቀረበውም እቅድ ላይ አስተያየት የተሰጠ ሲሆን መልስና ማብራሪያ የሚያስፈልግ የሚፈልጋቸው ሀሳቦችን በአጥቢያው የመሪዎች ጉባኤ ሰብሳቢ መጋቢ ሲሳይ ምላሽ ተሰጥቶባቸዋል ጠቅላላ ጉባኤውም የቀረበውን እቅድ በሚገባ ከተረዳ በኋላ እቅዱን ያለምንም ተቃውሞና ድምፅ ተሀቅቦ ሙሉ በሙሉ ድምፁን አጽርቆታል። በመጨረሻም ጉባኤው በጋራ ማዕድ በመቁረስ ና የአንድነት ጊዜ በማድረግም ተጠናቋል መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ አገኘ ነው ውድ ተመልካቾቻችን ከውጭ ወዳገኘናቸው መረጃዎች እናልፋለን በአውሮፕላን አደጋ ቤተሰቦቿን ያጣቸው ብቸኛ ሴት በማይገመቱ ፈተናዎች እግዚአብሔር እምነቴን አጽንቶታል ስትል ተደምጣለች በቅርቡ በአውሮፕላን አደጋ የቤተሰቧ ህይወት ያለፈባት ሴት ከምትወዳቸው ሰዎች መካከል ብዙዎቹ ለምን እንደሞቱ ብዙ ያልተመለሱ ጥያቄ ቢሆንባትም በህይወቷ እግዚአብሔር እቅድ እንደምትታምን ተናግራለች ባለፈው ወር መገባ ድጃ ላይ ሶስት የወንጌል ቡድን አባላት ዘኔሎስ በዋዮሚንግ በደረሰ የአውሮፕላን አደጋ ህይወታቸው ያለፈው ለሽርሽር ወደ አትላንት ሲጓዙም ነበር ምንም እንኳን ልቤ ቢሰበርና እምባዬ አይኖቼን ቢያጥለቀልጉትም እግዚአብሔር ሊታመን የሚገባው ነገር እንደሚሰጠን አምናለሁ እርሱም እርሱና እርሱ ብቻ ነው ስትል ስትርማን መቀብር ስነስራ ላይ ተናግራለች በሶስት ደቂቃ ውስጥ መላ ህይወቴ ተለወጠ ውድ ቤተሰቤ ጓደኞቼ የመተዳደሪያ የዓለም አስጠንቅቅ ያጠፉ ብዙ ጥያቄዎች አሉኝ በጣም ጥቂት መልሶችም ብላለች እስቲር ክላ እኔ ራሴ ነጠይቀዋለሁ እግዚአብሔር ለህይወቴ እቅድ እንዳለው አምናለሁ ጌታ በዚህ አለም ላይ መከራ እንዳለ እንደነገረን አስታውሳለሁ ስለዚህ ለምን የሚለውን ጥያቄ ቀየርኩት አሁን እግዚአብሔር በዚህ አሳዛኝ ሁኔታ ውስጥ አመሰግናለሁ ምርጫዬም እርሱን ሙሉ በሙሉ ማመን ነውም ብላለች እስቲርማን ህመሟና ሀዘኗ ምንም ይሁን ምን በህይወቷ ላይ እግዚአብሔር ሉዓላዊና ኃይሉን ማስታወስ ግዴታ እንዳለባትም ታምናለች እርሱ ቢፈቅድልኝ ይወደዋለሁ ነገር ግን አሁን የገነት ተስፋ እንጠባበቃለሁ የሰላምና የደስታ ቦታ ኃጢአት የሌለበት ሀዘን ወይም ስቃይ አለመግባባቶች ወይም ተስፋ አስቆራጭ ሁኔታዎች የማይኖሩበት ያለ ሲሆን እናቷ ባል ተለቀቀው አልበማቸው ላይ የመዘገበችው የመጨረሻ የመዝሙር ግጥም ሁልጊዜ የምትዘምረው መዝሙር እንደሚሆንላትም ተናግራለች አደጋው በብሔራዊ የትራንስፖርት ደህንነት ቦርድ እየተጣራ ነውም ተብሏል መረጃውን ከክርስቲያን ፖስት አገኘ ነው ቁመቷ ከሰዎች በላይ እንዲሆንላት የፈለገችው ወጣት በመጨረሻም ሳይሳካላት ቤት ለመቀመጥ ተገዳለች ባልደረባችን ሲኪያርድ አለሙ ተጨማሪላት ኤሊፏ የተባለ ሴት ያላትን ቁመት እንደማትወደው ይሰማታል ታዳጊ ያለች ቁመቷ ከጓደኞቿ ከፍ ያለ ነበር ይሁንና ብዙም ሳት ቆይ የእሷ ቁመት ባለበት ሲሆን የጓደኞቿ ግን አድጎ እሷን በለጡ ይህ የበታችነት ስሜት እያደገ ሄዶ በመጨረሻም የቁመቷን ማስረዘሚያ ቀዶ ጥገና ለማድረግ እንድትወስን አድርጓታል ይህም ውሳኔዋን ለማሳካት ወደ ለንደን በመሄድ ቀዶ ጥገና ህክምናውን ለማድረግ 50 ሺህ ዩሮ ትከፍላለች ከሐኪሞ ጋር ባደረገችው ስምምነት መሰረት ቀዶ ጥገናውን ጊዜ እንደሚወስድ ተነግሯት ለዚህም ተስማምታ ህክምናው ይቀጥላል በሁለት እግሮቿ ላይ ህክምናውን ለማድረግ በገባችው ስምምነት መሰረት የቀጠለ ሲሆን ከተሰጣት የቀዶ ህክምና ማደንዘዣ ዘዣ ከነቃች በኋላ ህመሙን መቋቋምም አልቻለችም እሷ እንደምትለው ካሰበችው ህክምና ጥቅም ከማግኘት ይልቅ ለከባድ ህመም ዳርጓታል ቀዶ ጥገና ህክምናው ያደረገው ዶክተር ግን የህክምና ስተት እንዳልተፈጸመ ቢነግራትም ጉዳዩን ወደ ክርክል ሊመራ ችሏል ህክምናው የተነግራትን ያህል እንዳልተደረገላት የምትናገረው ይቺ ሴት ጉዳዩን ወደ ህግ የወሰደች ሲሆን በመጨረሻም ህክምናውን ያደረገው ሀኪም ዶክተር ጂንማር ጉቼት እና ተቋሙ ጉቼት ክሊኒክ ወጪዋን እንዲከፍሏት መስማማታቸውን ሲቢኤስ ዘግቧል ለመንቀሳቀስ እንደምትቸገር የገለጸችው ተጎጂዋ የወጣትነት ህይወቷን በስቃይና ተደብቃ እንዳሳለፈች እንዲሁም የራሷን ቤተሰብ መመስረት እንዳልቻለች ና ስራ የመስራት ፍላጎቷን መቅረቱን ተናግራለች መረጃውን ከቢቢሲ አማርኛ አገኘ ነው ውድ ተመልካቾቻችን ለዛሬ ያዝነላችሁ መረጃዎች ን ይመስሉ ነበር ከመረጃዎቹ ጋር ከእናንተ ጋር አብሬ ቆይታ ያደረኩት እኔ ሮማን ከሊል ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ